በሰው ልቦናና በሰው ህይወት ውስጥ ቦታ የሚያገኝበትና ሰው መልሶ ያንን የሚያሰላስልበት ሐሳብ አለ። ክብር ክብር ስልጣን የሚለው ሐሳብ በውስጡ አለ። ክብር ከፍታ የሚለው ሐሳብ አለ። ከሁሉ በላይ ግን ክብር ሞገስ የሚለው ሐሳብ በውስጡ አለበት። ስለዚህ ክብርን ስናስብ ሞገስን እናስባለን፣ መወደስን እናስባለን፣ ከፍታን እናስባለን፣ ስልጣንን እናስባለን። ግን ክብር በሰው ህይወት ውስጥ መቼ ይሆናል? ክብር በሰው ህይወት ውስጥ እንዴት ይመጣል የሚለው ጥያቄ ሁሌም ያሳስባል። እና እንደየሰው እንደየታሪኩ እንደየገጠመኙ እንደየአውዱ የተለያየ ትርጉም ሊሰጠው ይችላል። ያን ለጥናት ተወውና ግን በዚህ በመጽሐፍ አስቴር ምዕራፍ 6 ላይ ክብር በግለሰብ ህይወት ውስጥ የሚመጣበት መንገድ የሚናገር ታሪክ ነው እናገኘው። ክብር ወደ ግለሰብ ህይወት የግለሰብ ህይወት የሚከበርበት የታሪክ አቅጣጫ የታሪክ ማስረጃ ምሳሌ የሆነ ክፍል ነው እናየው። እርግጥ ይሄ ታሪክ ስናስብ የምናነሳቸው በውስጡ በርካታ ነጥቦች አሉ። ሁሉም በዝርዝር ማንሳት ባልችልም እኔ በዚህ ክፍል ላይ ስለተጠቀሰው በግለሰብ ህይወት ላይ ስለመጣው ክብር ጥቂት አጃቢ ያንን ክብር ያጀቡትን ትንንሽ ታሪኮች ያንን ክብር ያደመቁትን ትንንሽ ታሪኮች እዚሁ ክፍል ውስጥ እንድናያቸው እፈልጋለሁ። እና አንድ አራቱን እዚሁ ክፍል ላይ አነሳለሁ። ክብር ወደ ግለሰብ የሚመጣበትን ታሪክ የሚናገሩ ትንሽ አጃቢ ታሪኮች በዚህ ታሪክ ውስጥ የተጠቀሱት አንደኛ የሚገርመው ነገር ታሪኩ እንደሚነግረን ክብር በቀላሉ የማይገኝበት ዓለም እንዳለ ነው ክፍሉ የሚነግረን። በደንብ ስሙ። ክብር በቀላሉ የማይገኝበት ለምን ቢባል የታሪኩ ባለቤት የሆነው መርዶኪዮስ የሰራው መልካም ነገር አለ። ግን ለዚያ መልካም ነገር የሚሆን ክብር ቶሎ አልተቸረውም፣ ቶሎ አልደረሰው፣ ወይም የሚገባውን ክብር ቶሎ ሊሰጠው ሊቸረው ያልቻለ ስርዓት ውስጥ እንደነበረ ይነግረናል። እና የሚያታግል ነው ማለት የሚያታግል ነው። ምን ማለት እንደፈለኩ የገባቸው ይመስለኛል። ሲስተሙ ስርዓቱ ክብር ለሚገባው ክብር ለመስጠት ቶሎ ክፍት የነበረ አልነበረም። እንዴት ብትሉ ንጉሱ እንቅልፍ ከማጣት የተነሳ አንድ ቀን እንቅልፍ እንዲወስደው የሚረዳውን ባህላዊ ነገር ታሪክ ማስነበብ እስከ ጀመረበት ጊዜ ድረስ የተመዘገበ ክብር የሚያመጣ ነገር ተደርጎ ግን ክብር አልተሰጠም። ሲስተሙን ተመልከቱት። በአንድ በኩል ሁለተኛ ሌላው ትንሽ ታሪክ ከትንሹ ታሪኮች አንዱ አርግ የማየው ሁልጊዜም ቢሆን ክብር እንዲጠበቅ ክብር እንዲሆን ክብር እንዳይደፈር የሚነቁ መልካም የሚያደርጉ ሰዎች መኖራቸውን የሚናገር ክፍል ነው። ንጉሥ አርጤክስስ ለ180 ቀን ዝናውንና ክብሩን ባሳወቀበት ትልቁ የክብር ቦታ ውስጥ የገዛ ጠባቂዎቹ የነበሩ ሰራተኞች፣ ዘበኞች ሊገሉት መፈለጋቸውን መርዶኪዮስ ነው የሰማው። በሰማበት ጊዜ ማቆም ይችል ነበረ፣ ግን ትልቁ ክብር እንዳይነካ የንጉሱ ክብር እንዲጠበቅ የነቃ ሰው ነው። አንዳንድ ጊዜ ምንድነው ስራው ነው ያሰኝ ይሆናል፣ ምንድነው ኃላፊነቱ ነው ንጉስ የሚጠብቅ ሰው መጠበቅ አለበት በሚል አስተያየት ልናልፎች ይሆናል። ግን ትንሽ ጠለቅ አድርገን እንመልከት። መርዶኪዮስ
የንጉሱ ክብር እንዳይነካ በተቀመጠበት በር ላይ ባገኘው ኢንፎርሜሽን ቶሎ ምጃ ወሰደ ሰው ክብር እንዳይደፈር የሚነቁ ሰዎች አሉ። ሴንሲቲቭ የሆኑ ሰዎች አሉ። የንጉሱ ክብር መነካት የለበት የሚሉ እዚያ ስርዓት ውስጥ ነው የታሪክ መናገኝ። ሶስተኛ ሌላው አጃቢ ታሪክ ክፍሉ ወደፊት ሄዳችሁ ስታነቡ በተለይ ምዕራፍ 5 ነው ወደኋላ ሄዳችሁ ደግሞ ብታነቡ ክብርን ለራስ የሚፈልግ ክብር ሰብሳቢ የሆነ በዚያ የፖለቲካ ስርዓት ውስጥ ከንጉሱ በታች ቀጥሎ ክብር ሁሉ ለኔ ይገባል የሚል ሐማ የሚባል አይነት የሚባል ሰው የተገኘበትን ታሪክ ነው የምታዩትና ለሱ ክብር ለራሱ በሚፈልግበት እንቅስቃሴ ውስጥ አንድ መርዶክዮስ የተባለ አይሁዳዊ አልሰግለት ስላለ የክብር መሰላኑ ላይ ተዝናንቶ እንዳይወጣ ጫናና ግፊት መሰናክል የደረሰበት አርጎ የሚሰማው ቁጭት የተሰማው ሐማ የሚባል ሰው መኖሩን ይነግረናል። የክብር መንገድ በየቦታው ለየሰው የሚያታግል ነው። መርዶክዮስ አልሰግድም ነው ያለው። ሐማ ግን ክብሬ ተነካ ያለበት ታሪክ ውስጥ ነው የምናገኘው። እሱ ይገርመኛል። በዚህ ታሪክ ውስጥ መርዶክዮስ ለክብር የበቃበትን የምስራች ነው የምናየው። እርግጥ መርዶክዮስ ክብር፣ ሽልማት፣ ሞገስ ያስገኛል ብሎ ያሰበው ያቀደው ነገር የለም። ግን ክብር ግን በፊት ለፊቱ ነው፣ ሞገስ ግን በፊት ለፊቱ ነው፣ በቅርቡ ነው። እሱ አያውቅም እንጂ የሞገስ ጊዜ የክብር ጊዜ በፊት ለፊቱ እንደሆነ ክፍሉ ነው የሚነግረን። ግለሰብ የሚከበርበት ጊዜ ይመጣል። አይ እኔ ክብር ለሚገባው ለእሱ ክብር እሰጣለሁ እንጂ ክብር ለማይገባው ክብር አልሰጥም የሚል የሚታገል ህሊና ያለው ሰው ክብርን ለሚገባው እሰጣለሁ ብሎ በዚህ እውነት ላይ የቆመ ሰው የሚሸለምበት ጊዜ አለው የሚል የምስራች ነው ክፍሉ የሚነግረን። አለው፣ ጊዜው አይታወቅም እንጂ አለው። ያንን ታሪክ የሚሰራበት ሂደት እንዳለ ነው ክፍሉ የሚነግረን። ጊዜውን ባይታወቅም ሌሎች ጥቂት ነጥቦች ላይ ያያይዤ ልናገር። ሞገስ ወደ ሰው የሚመጣበት ጊዜ አለ። ተመልከቱ፣ ቅድም በአጃቢነት ያነሳኋቸውን የሚያታግሉ ነገሮች ተመልከቱ። ክብር ለሚከበረው ለተገባው ሰው ቶሎ መልቀቅ ያልቻለ ሲስተም ውስጥ ያለ ሰው፣ ሁለተኛ ክብርን ለራሱ ጠቅልሎ ሊወስድ የሚታገል ሰው ባለበት አካባቢ ያለ ሰው፣ ለንጉሱ የሰራሁት መልካም ነገር ካሳ ያመጣል ብሎ ያላሰበ ሰው፣ የካሳ ጊዜው፣ የሞገስ ጊዜው፣ የመታሰቢያ ጊዜው መድረሱን የሚናገር የምስራች ያለበት ክፍል ነው። እና እነዚህን ነገሮች መድረሻ ጊዜዎቹ ስናይ በእነዚህ በሚያታግሉ ትልልቅ አውራ የሆኑ የሚያታግሉ የታሪክ እና የፖለቲካ እና ማህበራዊ ስርዓት ውስጥ ሞገስ ድንገት ለመርዶክዮስ የመጣበት ይመስላል። ይህንን ማን ሊያደርገው ይችላል? ሲስተሙ ቶሎ ያልነቃ ግለሰቦች አውራ ለመሆን በሚታገሉበት ታሪክ የተለመደ ስራ ነው፣ ይህ ስራ ነው ብለው ነገር ቀለል አድርገው የሚያው ለመርዶክዮሳን ሰዎች ባሉበት ክብር እንዴት አርጎ ነው የሚመጣው? የመለኮት እገዛ ካልሆነ በስተቀር ክብር ወደ ሰው ይመጣል። እንዴት ቢባል አንደኛ ከነዚህ የሚያታግሉ አስቸጋሪ ነገሮች በስተጀርባ በስራ ላይ ያለ አምላክ አለ። እሱም መናገር ፈልጌ ነው። ከሚያታግሉ ነገሮች ጀርባ
እነዚህን የሚያታግሉ ነገሮች መስመር መስመር የሚያስይዝ የታሪክም የመንግስትም የግለሰብም የሁኔታዎችም የበላይ የሆነ አዋቂ የሆነ እግዚአብሔር ከመድረኩ በስተጀርባ እና በፈለገው መንገድ ይሰራል። አንደኛ መጽሐፍ አስቴር ምዕራፍ 6 ቢነግረን እግዚአብሔር በስራ ላይ ለመሆኑ መጽሐፉ በግልጽ የእግዚአብሔርን ስም አንስቶ ባይነግረን ግን በኋላ ከታሪኩ መጨረሻ መደምደሚያ ተነስተን ታሪኩ የተጻፈበትን ሐሳብ ስናስብ ከእግዚአብሔር በስተቀር ማንም ይሄን ነገር ያደርገው እንደማይችል እርግጠኛ መሆንበት ነገር ተቀምጧል። እግዚአብሔር የሚሰራበት አንዱ መንገድ ክብር ለሚገባው ክብር እንሰጣለን ያሉ ሰዎች ክብር የሚያገኙበት ወቅትና አጋጣሚ እግዚአብሔር ይሰራቸዋል። አጋጣሚው እግዚአብሔር ይሆናል። ማስረጃ አንድ ንጉስ እንቅልፍ ሊወስደው ያልቻለበት ከብዙ ሌሊቶች መካከል አንድ ሌሊት ንጉስ ቀድሞ በፕሮግራም ይተኛ እንደነበረ ማሰብ ይችላል። እንደፈለገ ይተኛ እንደነበረ ሳይቸገር ይተኛ እንደነበረ ማሰብ ይችላል። ግን ይሄንን ሌሊት ግን ሊተኛ አልቻለም እና በወይንና በሌሎች መጠጦች ሰውነቱን ማድከም የሚችልበት አጋጣሚ እንዳለ ሆኖ ግን ታሪክን ወደ ማሰላሰል ታሪክ ወደ መነበብ አጣጫ እንዲሄድ አደረገው። በታሪክ ውስጥ ያ የንጉሱ ክብር እንዳይደፈር የተጋሰው ታሪክ ተጽፎ ተገኘ። አለ ንጉስ ጊዜን እግዚአብሔር ሰጥቷልና ታሪክ እንዲደመጥ አድርጓልና ታሪክን ለማንበብ ጊዜ ሰጠ። እግዚአብሔር ታሪክን መመዘኛ አእምሮ ለዚህ ሰው ምን ተደረገለት የሚል መመዘኛ ጥይ መስማፍቻ ሳይ ሚዛንስ ምን ተደረገለት የሚል መመዘኛ ውስጥ አስገብቶ ጥያቄ ሊጠይቅ አደረገ። እግዚአብሔር ለግለሰብ ሞገስ የሚያመጣበት የራሱ ጊዜ መኖሩን ክፍሉ ይነግረናል። እንዴት አድርጎ ነው እግዚአብሔር ጊዜ የሚያመጣው? እሱ በጥበቡ ያውቃል። በፕሮግራሙ መሰረት እሱ ስራውን ይሰራል። ግን ጊዜ አለው። እግዚአብሔር ጊዜ አለው። ጊዜው ሲደርስ ክብር መስጠት ያለባቸው ክብር እንዲሰጡ እነሱም ጊዜ ያገኛሉ። እነሱም ማስተዋል ያገኛሉ። እነሱም መፍረድ ይችላሉ። እነሱም መወሰን ይችላሉ። እንዲህ ያደርጋል እግዚአብሔር የሚል የምስራች የምናይበት ክፍል ሶቻል። ማስረጃ ሁለት የእግዚአብሔር አክብሮት ወደ ሰው ወደ ግለሰብ ህይወት ሲመጣ ሊያጠፋ የተነሳ ሊያዋርድ የተነሳ ከታሪክ ውጭ ሊያርግ የተነሳ ያ በሲስተም ውስጥ የነበረ ክፉ የሆነ ሃማ ክፉ አድራጊው በጎ ነገር እንዲያደርግ የሚገደድበትን ሞመንት እግዚአብሔር ያመጣል። እሱም ነው የሚነግረን እና እዚያ ጋር የታሪክ የኃላፊነት የውሳኔ የፍላጎት ሽግግሮች ተደርገዋል እና እነዚህን ነው ተአምር የምንለው። ማለት ሊግድል የወጣ ሰው ሊሸልም ሲወጣ እንዴት ነው የምናስታርቀው? ያጠፋ የወጣ ሰው ታዞ ምንም አቅም አጥቶ የማይፈልገው ነገር እንዲያደርግ ሲደረግ ተአምር የሚባለው ይሄ ካልሆነ ምን ሊባል ነው? ይሄ እኔ ነኝ የዚህ በረከት ተጠቃሚ ብሎ በልቦናው እያሰበ ንጉስ ሲጠራ ይችማ ለኔ ብሎ አጋጣሚው ደራሱ ይጠቀም ይፈልገ ህሊና አይ ይሐገጣሚ አንተ አይደለም ለማትወደው ሰው ይደረግ ሲባል ይሄ ታምር ካልሆነ በስተቀር ምን ሊባል ይችላል? እግዚአብሔር እንዲህ ያደረገ ክብር ወደ ሰው መጣ። መርዶክዮስ ክብር የሆነ ነገር እዚያው የንጉሱ በር ላይ በተቀመጠበት የንጉስ
بال سلطان متو يكبر نجار تدرج له زرزرون على نصام كجزيء ما نصار كم بتعام يقربني دسم بيني إن عادت ياكي تيك وده بدم دميو نام تأشوف هالكينو لما هونو وده كبر يمي عادت على كر بس ويلو تسمين دنو يمي لجر دنا نصاف هالكينو تاريخو كراسات جنگان دنا واحد إرقد إنيا يبيت يبيت أما بس زبنيو جايد لنم إرقد نقص نايا من الكلام بتمن قد يلم كن كوي هي تاريخو يمي لجر لبيت أما بس كربي هون سويت بتجاي هون اللي أجو عليه مين لجر ساي هون بالمبت بوتا هونو كبر يلبت النجر يمي على مسويت بالمبت سرعتوس إنزين بيكبر النجر يسرع اللي أجو عليه مين ملكت principles ባሉበት ቦታ ሆኖ የከበረ ነገር ለሚያረጉ ሰዎች ባሉበት ቦታ ሆኖ የሚጠበቅባቸው ቀና ነገር የሚያረጉ ሰዎች ምንም እንኳን በጦሩ ሽልማት ባያገኙ ምንም እንኳን ታሪካቸው እንደተጻፈ ትዝም ባይላቸው ምንም እንኳን አንድ ቀን የሚነበብ ታሪክ ይጻፋል ቤተ መንግስቱ ይቀመጣል የሚነሳብ ባይኖራቸው ፍላጎት ባይኖራቸው ግን መጽሐፉ የሚነግረ ይታሰባሉ የሚሉ ምንግራ እና ታዲያ ክብር ያለበት ነገር ያረጋሉ የሚያረጉ ሰዎች ወደ ክብር ይሻገራሉ ማለት ከሆነ ክብር ነገር የሚያረጉ ሰዎች የከበረ ነገር ይተብቃቸዋል ማለት ከሆነ ወደ መጀመሪያው ሐሳብ ለመለስና ክብር ምንድነው ክብር ሞገስ ሞገስ ያለበት ነገር ማድረግ ክብር በልቦና ውስጥ መወደስ ያለበት ዋናው ንሱ ማስቀደም ነው ክብር ስልጣኑ የዚህ ነው የሚባል የሱ ነው የሚባል ለሱ ስልጣን ተገዥ መሆን ይሄ ከሆነ እኛ ባለንበት በራሳችን በዚህ በትንሿ ተባባ ዓለም ለቤተ መንግስት ለፖለቲካ ስርዓቱ ሩቅ ሆነን ራሳችንን በመናገኝበት በዚህ ተባባ ዓለም ውስጥ ለኛ ክብር ምንድን ነው የክብር ሽልማታችን ምንድን ነው የክብር መንገዳችን ክብር ያለበት ነገር ተክተን ማድረጋችን ስልክ ያለበት ነገር ተክተን ማድረጋችን ነው አይ ንጉስ አይደፈርም ንጉስ አይገደልም የሚል ልቦና ህሊና የነበረው መርዶክዮስ የሚችለው መልካም ነገር አደረገ ንጉስ ይተንከክ ብሎ ነው መልእክት ያስተላለፈው ሰዎች አድመውባል ከተተኛ ነገር ነው ያደረገው እና ከተተኛ ነገር ስለደረገ ክብር ቆይቶ መጣለት በቦታው ላይ የሚገባው ስለአደረገ ክብር ከተሎ መጣለት ይሄ ለኛ ትምህርታችን የዛሬው ትምህርታችን ክብር እንዲያገኘን ከፈለግን በቤታችን ክብር የሆነ ነገር ማርክ ክብር ያለበት ነገር ቤተክርስቲያናችን እንድናገኝ ስልክ ያለበትን መልካምነት ያለበትን ነገር እናድርግ ያልታሰበ በረከት እንድናገኝ ማድረግ ያለብንን ነገር በቀና መንፈስ እናድርግ እና ልቦናችን ክብር ያለበትን ነገር ለማድረግ የሚተጋ ልቦና ይሁንልን ማለት ጨለማ ለሚያበራው ሰው ማለት ቤተ መንግስት በር ላይ የተቀመጠ ሰው ድንገት የንጉስ ልብስ ለብሶ ንጉስ ለሚያከብረው ሰው እንዲደረግለታል የሚል አዋጅ የታወጀ የኮነነው ሰው ያጸደቀው የገለው የፈለገ ሰው በብዙ ስም ኃይል በብዙ ጉልበት ስሜቱን ጨቆ የንጉስን ትእዛዝ ያየው እየፈጸመ ባለበት በዚያ ደረጃ ላይ ሊደርስ ያደረገው የከበረ ነገር ማድረጉ ነው እና እኔ እንዲህ ብዬ የጸለይኩ እግዚአብሔር ሆይ ባለሁበት ቦታ ምንም ይሁን ምንም መልካም ማድረግ የሚችል ሰው አድርጌ ብዬ የጸለይኩ መልካም ዘርፈ ብዙ ትርጉም ይኖረዋል ግን ሁሉንም በፈለጋችሁ ታጣጫ ወስዳችሁ ትርጉሙት ግን መልካምነት የሚካስበት ጊዜ አለ ይሄ ስላለ መልካም እንዲመጣ የሚመዝን አምላክ ስላለ
هذا كم يسار الله سلالة زيادة بابا قنات بكبر يكسر إن يعني ما فرو عندها ما ينتوجه كبر لراسو يتكلم لي نبر أي كبر زاري نانتاي كبام تقولوا أنتم اليوم ليلاون نبصوا يا كبرون زاري متاكلون وده مين وده ليلاون رافل الشجر دي تازيهون بيت ميستر مردوكيوس ملكام سلاكم إن يا ملكام النت هيلو هيلو كجلة سنو تاريك يعلفة ليلا بهزملا يا متاو ليلا أكبرت دمولي نالك سليلا كثير دمول نال زاري ملكتي عندنا كبر يا لبة النجر يا الرجل زي ما يقول دمي أكبر من قد فكر كم نبل اللف النبل سلو ملكتي سلي نانا سلوتن دي أكزن دي أكي تريك أكشوان إنو بدنا أنت لبونا كبر يا لبة النجر يتين بيتاچو كبر ያለበት አይ ይሄ መደረክ ያለበት የምትሉት ምንድነው አይ ይለብኝ አይ ገባኝ የምትሉት አይ ይሄ መደረክ ያለበት የምትሉት በህይወታችሁ ብዙ አይነት ነገር ይኖር ይሆናል ግን ዛሬ ማንደፋፍታችሁ አንድ ነገር ነው አው በሞት ምትክ ህይወት እንዲሆን كبر ያለበት ነገር ያለው ሰው ክብር ያገኛል ከመጥፋት ይልቅ መኖር ይሻላል የሚል ነገር ያደረገ ሰው ክብር ይጠብቃል አንድ ቀን ሸለማሉ በሚል ነገር ሰው አይ ክብር ለንጉሱ ይገባዋል የሚለው አመኔታ መርዶክዮስ ስለሌላ ክብር እንዳበቃ ማለት ክብር የሚገባው ክብር ከሰጠነው كبر يا كينجنا نالباتين يا كبرن يا كبر نعمل كامل كرنا لك إني هلون بميتين سماين نامدرين بفتر بكسيابير آبام نامدر دكمون بانديجو بمنفس كت كدنجل مارم بتولد بنتين عميو ببلاطو الزمن مكرا بتكبنا بتسكنا بموت بتكبنا ودسيه I'm sorry.